زاريم كممر فانتاون واكي غارا تغنين تنال تام دس برونيال ممر سر تغنين عندان دنگروس كنين يامتان مروا يالي ديسان اباتو انتاونا لغاش عدي سور غلام ناچون دين ناچون زياري مسكن تام دانا نين يا غاش عدي سوري لالو سوني لموان فلالو እንዲውስንከረ በስልክ አንተ በየ እንደማወራ ያው እጣወቀነው ግን እንደው የሚዲያውን እንትን ለመጠበቅ ያህል ነው እንግዲህ እንዳይከብደው በዛው ቀጥላለሁ ጋሽው ቢቀር ግን አንተ አዲሱ ብባለኔ ደስ ይለኛል አጋውዳለ ልብስ ይለቀለ ደንዳ ወነት ነው ደከና አንድ ሁለት ሶስት ነገሮች አሉ ዛሬ እንድንዋይ የፈለኩባቸው በተከታታይ ስለተከበሩት መስቀልና ኢሬቻ እናነሳለን ቀጥሎ ደግሞ በኦርቶዶክሳውያን ላይ የሚካሄደው ግድያ እንደቀጠለ ባለበት ሁኔታ የመጪው የቅዱስ ሲኖዶስ ጉባኤ ምን መልክ ይኖረዋል? ምንስ የሚጠበቅ ነገር አለ የሚለውን በመጨረሻ ላይ ፕሬዝዳንት ሳለወርቅ ዘውዴ ለፓርላማ አባላት ያደረጉት ወይም ያነበቡት ደብዳቤ አለ። በዛ ላይ ብዙ ነገሮች ተነስተዋል። ከሱ ጋር በተያያዘ በዚህ በግሸን ክብረ በዓል ላይ ጧውና ኤርሚያስ የተከሰቱና ያነሱት ነገር አለ እሱም የሚያዋይ ነው እና እነዚህ ነገሮች በቀደም ተከተል እንመለከታለን የመስቀልና ኢሬቻን በተመለከተ አንድ የፕሮግራም የተከታታይ በኢሜይል ላይ የላከውን ላንብብ ሰላም ጋሻ ዲሶ ይላል እግዚአብሔር ይስጥልን እንደምሰነበት እንኳን ለመስቀሉ በዓል አደረሰህ የመስቀል በዓል በአንጻራዊነት በሰላም ተከብሯል መንግስት በተላላኪዎቹ አማካኝነት ይሄን ልበሱ ይሄን አትልበሱ ይሄን ምልክት ያዙ አትያዙ ባለው መሰረት ህዝቡ በዚያው መሰረት በጨዋነት የተባለውን በመፈጸሙ በሰላም ተጠናቀቀዋል እንደሚመስለኝ ህዝቡ መንግስት የጠላውን ባንዲራ ይዞ መውጣቱ ስለማይቀር እንፈጀዋለን እንገለዋለን ብሎ ነበር ህዝቡ ግን ጨዋ በመሆኑ አሳፈረው ይሄ በጣም አስደስቶኛል ሌላው ግን ይላል በኢሬቻ ላይ የታየው የማን አለበኝነትና የእብሬት ሁኔታ ነው የኢትዮጵያ ሰንደቅ ዓላማ በተከለከለባት ኢትዮጵያ ምን ተይዞ እንደተወጣ ተመርክተናል ከኢትዮጵያ ውጪ የሚከናወን ስነ ስርዓት የሚከናወን በዓል እንጂ ኢትዮጵያ ላይ የሚካሄድ አይመስልም እስቲ አስተያየት ስጠበት ወይም በቀንፍ አሰጠበት ብሎኛል ካሱ ተገነ የተባለ አድማጭ ጥሩ ነጥብ ነው ለዛሬው ውይይት ተስማማይ በመሆኑ ነው ያነበብኩት ሌሎች ብዙ አስተያየቶች አሉ እስቲ መምህር ምን ማለት ነው ይሄ የመስቀል በዓል አከባበርንም አይተናል ተመልክተናል ኢሬቻንም ተመልክተናል እንደው ኢሬቻ ምንድነው የሚል ጥያቄ ማለ ኢሬቻ የማን ነው በመሰረቱ የኦሮሞን ባህል ተቀበታ ያውቁታል ብዬ አስባለሁና እስቲ ከዛን ጀምር ኢሬቻ ምንድነው በመሰረቱ ኢሬቻ የኦሮሞ ነው ማለት አይቻልም የማንም አይደለም ፖለቲካው የኢትዮጵያን ህዝብ በንዑስ ማንነት ምለውኔ ንዑስ ማንነት ምለው ምንድነው እንደ ሰውነት ሁላችንም የሰው ማንነት አለን እንደ ዜጋ ኢትዮጵያዊ ማንነት አለን ሃይማኖት ሲሆን ክርስቲያናዊ ማንነት ሙስሊም ሲሆን እስላማዊ ማንነት ይላል ማለት የሰው ልጅ አለው ካታጎሪዎች አሉት ይሁን እንጂ በአገር ውስጥ ደግሞ ኢትዮጵያዊ ማንነት እና ሰባዊ ማንነት በአለም አቀፍ ደረጃና እነዛን ትላልቅ ፍናንሾቹን ማንነቶቻችንን አግሉቶ ሰውነትን የሚገልጹ ታላላቅ ማንነቶቻቸውን አኮስሶ ፖለቲካ የሚሰራው ከዚህ ከ50 አመት ወዲህ የመጣብን ነገር እንዲህ ከሙታን ያስነሳቸው አንዳንድ ባህሎች አሉ ማንነትን አግሉቶ ለማስቀመጥ እና ኢሬቻ የኦነጎሮሙማ ነው የኦሮሞ ህዝብ አይደለም ኦነጎሮሙማ የሚባለው ኦሮሞነት ነው ኦሮሞማ አክቹአሊ ግን የኦነጎሮሞነት እና ኦሮሞ ናቹራሊ ኦሮሞ ነኝ የሚለው ሰው ከሚለው የተለየ ነው ስለዚህ ኢሬቻ የኦነጎሮሙማ ካልት ነው ካልት በአማርኛ ምን እንደሆነ አላውቅም የሊሂቃን እምነት ነው አሁን ይሄ ኦሮሞማ የሚለው የዘመኑ ፖለቲካ ሳይመጣ የኦሮሞ ህዝብ ኢሬቻን የሚያከብር ይመስለኝ ነበር የኦሮሞ አይደለም እንዴት ተባለ ብዬ ነው የኦሮሞ ህዝብ በሙሉ ሳይሆን ጥቂት ሰዎች ያው
እኛ ማንዳንድ ዘመኖቻችን ጨሌ ዛር ምናምን ይያሉ እኮ ያው መስቀል ተብቀው አዶ ከቢሬ ወረደብን ብለው ይወዛወዛሉ የኔ አያት እንደዛ ካረገች ሬቻ የኔ ነው ማለት እኔ አልችልም ወይንም ዛሩ የኔ ነው ማለት አልችልም የኔ አይደንቲቲ ሌላ ነው የሚሆነውና ይሄ ፖለቲካ ሰራሽ ነው በኦሮሚኛ ኦሮሞዎች እዚ ቢሾፍቱ አካባቢ ናዝሬት ደብረዘይት አካባቢ ውሃዳር መተው የሚሰሩት አሁን ግን ኦሮጎ ኦነጎንምማው እና ብልጽግናው አይደንቲቲ ካርቭ ለማድረግ መከራ ያያየ ስለሆነ ሆራፊን ፊንኔ ብሎ የአዲስ አበባንም ስም ቀይሮ ከዛ ደግሞ ጭራሽ ቅዱስ እስጢፋኖስ አጠገብ ከዛ መከመስቀል አስበልጦ ለማክበር ያደረገው ጥረት ነው ይሄ አብይ ወይንም ሽመልስ ለሚያምኑበት አይደለም ታሪክ ለመቀየር ርስት ክሌም ለማድረግ ህዝብ ለማፋጀትና መፍጠር የፈለጉትን አይነት ህዝብ ለመፍጠር አንድ ኤሌመንት ነው አንድ ቅመም ነው ፖለቲካል ይሄም ፖለቲካል ሬቻ ነው እንግዲህ ባህላዊ አይደለም ለዛ ነው የኦሮሞ የማይሆነው የኦሮሞ ከሆነም የቦረና አይደለም ለምሳሌ የሐረር አይደለም ሬቻ ለምሳሌ የሸዋ አይደለም ምክንያቱም ሸዋ ኦርቶዶክስ ነው ምን ታረጋለህ እንግዲህ እንዴት እንበል ለማን እንስተው ባህል ነው ብለው ሊያጭበረብሩ ይፈልጋሉ መልሶ ሃይማኖት ነው ብለው ደግሞ ሲሰግዱ ቅቤ ሲቀቡ ሲሰው አሁን እንኳን ድሮ እንኳን በቢላዋ በግ ይሰዋ ነበር አሁን በድሮን ሰው እየሰው ነው የሚያከብሩት እዚሁ ባህል ላይ እኮ ነው ወዮልህ የሚሉስ ደግሞ ወዮልህ እከሌ የምትባል ብሄር ወዮልህ እና አሁን ይሄ እንግዲህ ፖለቲካ ነው እንጂ እምነት አይባልም እና የኦሮሞ አይደለም it's not ኦርቶዶክስ ለምሳሌ ያማራ ነው ወይ ትግሬ ማለት አይቻልም ኦርቶዶክስ የማን ነው ኦርቶዶክስ የሆነ ሰው ሁሉ ነው ሰውየው አፋር ሊሆን ይችላል ሶማሌ ሊሆን ይችላል እሬቻ ማይማኖት ከሆነ የኦሮሞ አይደለም ግን አላማው ጋሽ አዲሱ ምንድነው አላማው በዚህ በአንድ ጥናት ያየው ነበር በዚህ ምክንያትና አንድ ሶስት ጥናቶች አይቼ ነበር አንደኛው መጽሐፍ ነው the twisted cross የሚል መጽሐፍ ነው በዚህ በናዚ በሂትለር ዘርን የመፍጠር የጀርመንን ልዩ ዘር ለመፍጠር በተደረገው ጥረት ውስጥ ያደረጉትን የሚያሳይ መጽሐፍ ነው ሁለተኛው metaphysics of race ናዚዝም እንደ ሪሊጅን ላይ የተጠና ጥናት ነው በጣም የሚገርምህ እነዚህ ጥናቶች የሚያሳዩት አንድን በሐሰት ላይ የተመሰረተ አንድ ፖለቲካ ተከታዮቹን በልዩ ንዑስ ማንነት ማስከተል ሲፈልግ አይደንቲቲ ይፈልገላቸዋል ከነዛ አይደንቲቲዎች አንዱ ቋንቋ ነው ሁለተኛው ታሪክ ነው ታሪኩን ይሰራዋል ትርክት ያደርጋል ማለት ይፈጥራዋል ሪል ታሪክ አይደለም ሳይንቲፊክ ሳይም ሐሰት ይፈጥርና እሱ ሳይንቲፊክ ለማድረግ ይሰራል ትርክት ነው ሶስተኛውና በጣም አደገኛው ሃይማኖት ነው ይሄንን ነው እነዛ ጥናቶች የሚያሳዩትና ሂትለር ጀርመን ልዩ አሪያን ነው ለማለት እና ለማለት ያስፈልገው ማወዳደሪያ ይፈልጋል ልዩ ለመሆኑ ማወዳደሪያ ይፈልጋልና ማወዳደሪያው ደግሞ ሌላ ከፍ ያለ ህዝብ መፈለግ ነው ታሪክ ውስጥ ያ ከፍ ያለ ህዝብ አይሁድ ነው አይሁድ በአብርሃም ምክንያት ምርጥ ዘር ተብረዋል ምርጥ ዘር የተባሉት በደማቸውና በአጥንታቸው ሳይሆን በአብርሃም ፍጹም እምነት ምክንያትና እግዚአብሔር በሱ በመደሰቱ በአብርሃምም ወገብ ባለችው ቅድስት ድንግል ማርያም ዓለምን ሁሉ ለማዳኑ ምርጥ አለው ያ በመጽሐፍት የተጻፈ ዓለም ሁሉ ያወቀው ነው የሮማ ኢምፓየርም ክርስትና ሲቀበል ያንን ሁሉ የአይሁድ ታሪክ እስከነ ክርስቶስ መምጣት ድረስ መጥቶ ነው ክርስትናን የተቀበለውና ሂትለር ጀርመንን ልዩ ማድረግ ሲፈልግ ልዩና ከፍ ያሉ ሌሎች ጥላም ያጠሉበት ማህበረሰቦችን ለማጥፋት እና ጀርመንን ልዩ ለማለት ልዩ የተባለ ሌላ ዘር መጥላት ነበረበትና መጽሐፍ ቅዱስን ኤዲት አድርጎ ክርስትና ደግሞ የሰው ሁሉ ሆኖ ሲያስቸግረው በጀርመን ድንበር ውስጥ የሚወሰን ሌላ ክርስትና ጀርመን ክርስቲያኒቲ የሚባል ፈጥሮ ነው አይሁድን መፍጀት የቻለው አሁንም እሬቻ ዋቂፈታ ምናምን እየተባለ በፖለቲካ ከበሮ የሚደለቀለት ነገር የዘር ማጥፋት ዝግጅት አካል ነው ምክንያቱም ኦሮሞ ሙስሊም ነው ኦሮሞ ኦርቶዶክስ ነው ኦሮሞ ፕሮቴስታንት ነው
ማይኖሪቲ በጣም ትንሽ 0.0001 የሚሆነው ዋቂ ፈታ የሚከተላል 0.0001 እንደሱ ነው ነው ማለት 0.0001 ነው ዋቂ ፈታ የሚከተለው በክርስትና ኮንሶሊዴት እንዳያረጉት ክርስትና ድንበር ተሻገረ በእስልምና ኮንሶሊዴት እንዳይሰበስቡት እስልምና ድንበር ተሻገረ ኦሮሞ ብለው ደሞ እንደ ብቻ ብለው እንዳይሰበስቡት ኦሮሞ ሙስሊም አለ ኦርቶዶክስ አለ ፕሮቴስታንት አለ ሐረርጌ አለ ወለጋ የራሱ ጠባ ያለው ሸዋ የተክልዬ ልጆች ራሳቸው ነው ኤቭሪባዲ ልዩ ነው ስለዚህ አንድ ይፈልጉለታል ከሰው የሚለዩበት አልበቃ ሲል ደሞ የኦሮሞ ኦርቶዶክስ ለመስራት ያሰስ ሲኖዶስ ሰሩለት እና የጄኖሳይድ ጄኔሲስ ውስጥ አለ ባህልና ሃይማኖትን ለዘር መስራት የዘር ማጥፋት አካል ነው እና የኦሮሞ አይደለም የምለውና መከላከለው ለምንድነው የኦሮሞ ሳይሆን ሬፈቻ ሬቻ ሬቻን የሚያምን ሰው ሀብትና ንብረት ነው መብቱ ነው ሰውየው ፖለቲካ ግን መሳሪያ ሲያረጋው አደገኛ የዘር ማጥፊያ መሳሪያ ይሆናል ማንኛውም ሃይማኖት ጂኦግራፊካሊ በመልካ ምድር ክልል አብጅቶ ዘር አብጅቶ ትርክት ሰርቶ ከተነሳ ሌላ ሰው ሊያጠፋ ነው ይሄ ነው እየሰራ ያለው ይሄ መንግስት ማለት ነውና መስቀል ባሉ በጣም ትልቅ ባል ስለሆነና በዛው ትይዩ አው ስለ ረጫ ካነሳን በተከታታይ የተከበሩ ባላ ስለነበሩ እንግዲህ ባል ከተባለ ይሄኛው መስቀል እንዴት እንደተካሄደ እንዴት እንደተከበረ አይተናል በእውነቱ በአንጻራዊነት በሰላም ነው የተጠናቀቀው እርግጥ አንዳንድ ቦታ ለብቻ አንዳንድ ወጣቶች የፋኖን እንቅስቃሴ በተመለከተ የአዲስ አበባን ጉዳይ በተመለከተ መፈክር እያሰሙ ድምፅ እያሰሙ የነበረበት ሁኔታ ቢሆንም እዛው በዓሉ በተከበረበት ስፍራ ሰላም ነበር እና እርግጥ የኢትዮጵያ ሰንደቅ ዓላማ በግልጽ እንደዚህ እንደ ከልብስ ላይ እየተቀደደ ሁሉ ነበረ የምናየው የመስቀልንም ሁኔታ አስቴ ትንሽ ጨረፍ አድርገን እንለፍ። አዎ እንግዲህ መስቀል የኦነግ ትርክት ውስጥ ኦርቶዶክስ የነፍጠኛ ነው ተብሎ ስለተጀመረ ኢትዮጵያ የኦሮሚያ ኮሎናይዘር ነች ተብሎ ኦሮሚያ የሚባል ሀገር የነበረ ለማስመሰል ነው የተጀመረው ትግሉ በኦነግ። ከዛ ደግሞ ባንዲራው የኦርቶዶክስ ነው የአብ ወልድ መንፈስ ቅዱስ ማሳያ ነው የሚለውን ይሄ ዋህቢያው አክራሪው እስላም እሱን ፕሮሞት ያደርግ ነበር እሱ ደግሞ በኦሮሞ ማስር ይደበቃል በጣም የተወሳሰበ ነው ነገሩ ስለዚህ መስቀል ኦርቶዶክስ ነፍጠኛ ከሆነ መስቀልም ነፍጠኛ ነው ወደሚል ነው የሚሄደው ይሄን ፊል ለፊት ማለት የኦርቶዶክሱን ኦሮሞ እንዳያሸሸው ተብሎ ፊል ለፊት አይባልም ሲስተማቲካሊ ግን ባንዲራውም መስቀልም ኦርቶዶክስም እየተዳከመ እንዲሄድ እንዲበታተን እንደ ቄስ በላ አይነት ሰዎችን በማድረግ ብዙ ናቸው እንደ ቄስ በላ አይነት ሰዎች በስተዋል ላይክ ሰው ሲሞት እንኳን ሰው የሞተው ለክርስቶስ አይደለም የሚዬ ምንልክ ይያለ ነው የሞተው የሚል ቄስ እዛ እናንተ ጋር አሜሪካ አለ ቄስ ነው እንግዲህ አሁን መስቀል ይዞ አለ እሱ ሰውዬና እንደዚህ አይነት ካድሬዎችም በተከነቱ ውስጥ ሆነው መስቀሉን ሞር ሰፕሬስ ያደረጉት ያደበዘዙት ለዚህ ለኦሮማ ካልት እንዲመች ሀገር እየሰሩ ነው ካልት ሁሉ ጊዜ ካለርም ድምጽም ዜማም ቅርጽም አይታገስም ምክንያቱም አምላክ ሁሉ ቀናተኛ ነው የአማልክት ጠባይ ስላለው ሌላ ነገር አይታገስም አንድ የሪዮት አድርጎ ያስቀመጠውን ነገር ከዛ ውጪ ሆነውን ሁሉ ይጣላል ለዛ ብሎ ይገላል ለዛ ብሎ አዋጅ ሊያወጣ ይችላል እና ለዚህ ነው ፖሊሶች የሰው ቀሚስ እስከመቅደድ የዛሬ አመት ጥቅምት እንደው አመቱ ደረሳውን ጥቅምት መድኃኒዓለም ጋራ መድኃኒዓለም ይከዳል እዚህ አዲስ አበባ ምንድነው መናገሻ ጋራ መድኃኒዓለም ከዛ ሲመለሱ የኦሮሚያ ፖሊስ መንገስ ዘግቶ ሲሄዱ አልፈተሻቸውም ሲመለሱ አውቶቡስ ያቆመ ይፈትሻል ታዲያ ባንዲራ ያረገ ሴት በሙሉ ቀሚሳቸው መቅደድ መጨረሻ አንዲት የ3 አመት ህፃን ባንዲራ የለበሰ ልብስ አላት አስወልቆ እርቃኗን ለናቱ ሰጥቷል ካውቶቡስ ሰው ደውሎ ነገረኝ እስቲ ፎቶ አንሳው ስል ፈራሁኝ አለኝ ካሜራዬን ማንሳት ፈራሁኝ እያየው ነው ምነግርህ ብሎ ስልክ ደውሎ ነገረኝ ምክንያቱም ቀናተኛ አምላክ በመስቀል ስለቀና
በሰላም ተከብሯል ብላል እንግዲህ ያቺ ሰላም የምትለው አካል መከራ የምታመጣ ሰላም ነች ያቺ ማንነትን እየተውክ የሸሸ ሃይማኖትን ሁሉ ሪዲዩስ ይያረክ ትውፊቱን እየቀነስ ሰላም ሳይሆን ይሄ ጸጥታ ነው በመከፋት ውስጥ በሐዘን ውስጥ የተደረገ በዓል ነው ሁለተኛ ደግሞ አባቶች በነገራችን ላይ ስለዚህ ስለመስቀል በአንጻራዊነት በሰላም የሚለውን ማነው ካሱ የተባለው አድማጭ ሲጽፉት በትምህርት ጥቅስ ውስጥ ነው ሰላምን ያስቀመጡት ምናልባት አሁን ከሚሉት ጋራ ተመሳሳይ ትርጉም ሊኖር ይችላል በትምህርት ጥቅስ በመኖሩ እሺ ይቀጥሉ ይቀጥላል ትክክል ነው አዎ ሰላም የሚለው ምንድነው ነው ትውፊት ተወስዶብህ ታሪክ ተደፍቆብህ አንተ ከኖህ ውሃ መዳኑንም ኢትዮጵያንንም ታሪክ ምክንያቱም ለኛ ባንዲራ ማልቲፕል ነው ወደ መንግስት ሲሄድ የሀገር ባንዲራ ይሆናል የሀገር ባንዲራ ሲሆን ህዝብ ሁሉ በዙሪያው የሚሰለፍ ነው ታሪክ አለው ዋጋ ተከፍሎበታል በዛ ስር ብዙ ታምር ተሰርቷል ወደ ቤተክርስቲያን ሲመጣ ከኖህ መርከብ ጀምሮ ቃል ኪዳን ይሆናል ደግሞ እኛ መንግስት ነው የወሰደብን እንጂ እኮ እኛ ቤተክርስቲያን ከመንግስት አልወሰደችም ግን እና ኦሮሞም ማነን ነው ያኔ ምንድነው የሚያረጉት ያማራ ላይ ያረጉት ይነሳል በጣም አዝናለሁ አሁን የትግራይ ወንድሞቻችን በዛ ጦርነት ብዙ ህፃናት ሞተዋልና አሁን እየተረዱ ነው እየተረዱ ያው ለመቅበር ያለቀሱ ሲሄዱ አንድ ቪዲዮ አይቻለሁ እና አስክሬኑን ተከትለው የሚሄዱ ሰዎች የህዋትን ያስፈጃቸውን ያስገደላቸውን የኮኮብ ያለው ጨርቅ ይዘው ነው የሚሄዱት የኢትዮጵያ ባንዲራ አይደለም ስንት ሺህ አመት የሞቱላትና የኖሩላትን ሳይሆን ምን ያህል ትውልድ አይምሮ ሲታጠብ የፖለቲካ ሪዮት ባሪያ ሊሆን እንደሚችል የሰው ልጅ ያመለክታል ይሄ ባንዲራ አልብሰው ይቀብሩት የነበረውን ሰው ያስገደላቸውን የኮሚኒስት የዚህ የቻይና ካለር የሚመስል የባዴንና የህዋት እንደሱ ነው ያው መለስ ዜናዊ ነው ለሁለቱም የሰጣቸው ይመስለኛልና ብሬነሽድ የሆነ ሶሳይቲ ነው እና ይህን ስናከብር ታዲያ እንዴት ሰላም ይሰማናል አባቶቻችን አክብረን ሁለተኛ ደግሞ እኛ መስቀልም እናከብረው የክርስቶስን ለኛ መስቀልና የሌኒን ያን ሁሉ በረከት ይያሰብን እንጂ እዛው ፖለቲካ ጨምረን ምን ሰራ ሰዎች አይደለንም እንደ ኦርቶዶክስ ሌላው በኢድለት ወይንም በዋቂ ፈታለት በዛው እግረ መንገዱን መፈክር ያረጋል እኛ ለበረከት ነው የምንሄደው ሃይማኖት ውስጥ ሌላ ነገር ከተና አንሄድም እነሱ አሉ ማላሉም እኛ ከዘመርን ዘመርን ነው ፖለቲካ ከፈለግን ደግሞ ለራሱ እናረግለታለን ከሰለፍንም ከተቆጣን ከተዋጋን እኔ ግን መምህር በጣም ማዝ ነው ከዚህ ቀደምም ማንስተናል ብዙ ሰዎችም ማንስተዋል ትውፊታችን ባህሉ የቤተክርስቲያኒቱ ቀኖና የሚጣስበት ሁኔታ አሁን የኢትዮጵያን ሰንደቅ ዓላማ እንዳትይዙ ተብሎ ከቤተክርስቲያን ራሱ ሲነገር ሸሚዜ ላይ ካኔተራይ ላይ ቤተክርስቲያን ትጠበቅ ቤተክርስቲያን አትቃጠል ካህናት አይገደሉ የሚል ነገር ጽፎ መሄድ ምንም ነገር እንዳታረጉ መባሉ ግፊቱ ከራሱ ከቤቱ መምጣቱ ያስገርመኛል እና ይሄን አይነት እጅ መስጠት በጣም የሚያሳዝንና የሚገርም ነገር ነው በእውነት ነው ይሄን በጭም እኔ በአባቶች ላይ የማይሆን ነገር ሰሩ በሚል በኃይለ ቃል ለመናገር አይደለም ነገሩ አሳዛኝ መሆኑን ግን መግለጥ በግድ ያስፈልጋል ብዬ ነው ይቅርታ ትክክል ነው ቅድምም እየተናገርኩ ነበርና ቤተክርስቲያናችን ውስጥ ያሉ ሰዎች በሐዘን በለቅሶ ሚኖሩ አሉ በጸሎት ነገሩ የገባቸው ፈርተው ሚኖሩ አሉ የሚፈሩት እንግዲህ ኢትዮጵያ ሰላም ካጣች ብዙ አመቷ ቢሆንም ሰላም ያጣው ግን ስልጣን ላይ ያለው ሰው አይደለም በቤተ እምነትም በቤተ መንግስት ሰላም ያጣው ህዝቡ ነው በቤተ እምነትና በቤተ መንግስት መሪዎች ሰላም የሚያጡት የህዝቡ ህመም ሲሰማቸው ነው የህዝቡ መም ካልተሰማቸው አይ ወደ ሰፊ ነን ይሉሃል ሰው እያሳረዱ ሁሉ ወደ ሰፊ ነን ይሉሃል ትግስት ነው ይሉሃል ማስተዋል ነው ይሉሃል ዝምታ ማስተዋል ነው ይሉሃል እኔም አልረዳው ነገር አለ ወደ ሰፊነት አሁን የእርሶን ሸሚዝ እኔ ልውሰድ ብል እና ቢፈቅዱልኝ ወደ ሰፊነት ነው የግሎ ንብረት ስለሆነ ማለት ነው ግን ቤተክርስቲያን ላይ ከተሾሙ በኋላ በክርስቶስ ቤተክርስቲያን ላይ እርሶ ወደ ሰፊ የመሆን መብት የለዎትም። የእርሶ ንብረት አይደለም። የእግዚአብሔርን ቤት አዎ የእግዚአብሔርን ልጆች ክርስቲያኖችን ትጠብቁ ዘንድ እናንተን ጳጳስ አድርጎ
شو ما شو الله راسات شو لمن قوم تتنقكو نو تزازو يا شو ما شو عملك السنة لو هذا سفينة بقل فتنانو مليونو شيء يتعرضو مليونو شيء يتسددو مليونو شيء يتواردو أي تجست نويلها أنا نحس مرمر لك أبي جندم ميلو ولا قاسو ياسفجة زافن تكلالن سندى إكسبورت النار قالن إلها مكنا تو يسولي جو تثمر تو يناتجو سو من ماله نم تبقى قالو ريبابليكان غارد قالو سو إنداوم ريبابليكان غارد أي بقى عنيم سيل أو كسلول تانا كأسبة تعليم توني هني مانغستلينا كوبلو حزبنا سون دي تابدكو إندي ألكولت سون دي كوي إندي ألكولت الناس وندي أرسولت يمي تراساونا إندي هاي الناس سووش ناتجو بيتها كناتنا بيتها مانغست كуч ولو بورد سفير ناتنا بتجست سم يت أبوك وتزن ده تشو مبتة مانجا حزب زيجا مأمن الناس فجوت. سلذي توفيتهم منهم سوى صدبت إن السوت هتعلت وما كراك هم يقبلوا منهم بيتفقوا ده شو على النبي ينون ماسو. إيه أنا ملهم بدفرت ملهم لا من دنو تان كارا قبر مال سكالت ساتاتن عن فوسم عندنم ياس مسل انتفعلن ولاج انتفعلن سلذي بيتو يمي قبوا رنجوش በጣም የተመናመኑበት ካሉም የኛ ተንኮል የኛ ዘመን ተንኮል የፖለቲካው ተንኮል እና ውስብስብ አካሄድ ያልተረዱ ሌሎቹ ደግሞ በእንባ ከእግዚአብሔር እየተጠበቁ ያሉ እንዲህ የተቀላቀሉበት ነው አንዳንዶቹ ግን ተልኮ ተሰጥቷቸው ቤተክርስቲያንን እንዲያፈርሱ የዘር ጳጳስ ለመሆን የሚሽቀዳደሙ ኦሬዲ የተገለጡ በሽተኞችም አሉ እነዚህ ሁሉ የሲኖዶስ አባል ይባላሉ وغزتهم سيوغزو عالك أبالي ملالو بحواريا بكنات الله اللو عمس عالو كن كهان ناچو دمو غرائي قباو سلوهن يعني انجدي راسا چو نيو زيابي هريا قال انجدي هونيتا باللبت نو مچو يتكم سنو روس لكايد بزبجت رأي يالو نزيهو هذا سفي نن نجاروتشم بهذا سفينات إن ملكات رجعن بالغرام كنيم يلا شوط كتولا شوط هوايو يملو أبطش ناتشوا يكدوسينو روس أول هناو هنن قبائل هن سب سواي مأكيدو إن يكدوسينو روس هنيتا ودك أدمو يكدوسينو روس إزوتا عنديت للملسن ده مشي على كم ده من دنو كدم بثوالو ترجس تايلوت فرها تايلوت من تايلوت بتعام وسبسب على نجار جن سوون مئة داكم كايمانوتهم مئة رك نجار نونا أهم بقشان بعلاء بعلفه وتملك تشالو كواباسو أباير مياس رجابلو نجارو تشين بتمونا تملكتو بهايل ميهون نجار يلهم غرام كني ميلا شوت بتجست إندي هاي نت نجار عودة مرة ثلاي لهزو مانجر إندي يموت أو سو የሚካተለ ቤተ ክርስቲያን ባለፈው አመት ቆን አንድ አባት ካገልግሎ ሲመለሱ ተገለዋል ከዚህ ቀደም እንደዚሁ ብዙ ሩቅ አይደለም ታወተ ህጉ በቆመበት ስፍራ የተገደሉ ሰዎች ነበሩ ከዚህ ቀደም የነበሩትን የሲኖዶስ አባል ባናገርኩበት ጊዜ ኮሚቴ ተቋቁሟል ነው ያለኝ እስከዛሬ ግን ያ ኮሚቴ ምን እንደሰራ ውጤቱ ይፋ አልተደረገም እንደዚህ እየተደበሰበሰ سلك على كتا إيتك مربرة يا الله هني تاب أنتي بلو نجاروتشين بهذا سفينة من ملكة الملاو نجار بتعم أسكر رامي نونا ده وك يسوا سبوتن راسي مثل سبوتن نجار نبات أيه كمل من جنبية عدل عربي أكتر ربك بوتي كتا ما يشيو يكدوس سينودوس سلسلة من ملكي زيوان برضو سايانه يتجدلو أبعث كريستيانتي يتكاتلو ناتشو زارب سينودوس جني كايدال من هو تأتي زوجي متى يهون مامر؟ كذا بفيتن داو عند قال تكسهلنا تجست منامن كده من دالكوت إنيا بيت نيزا كبابي أو تنش بركاتن بيون بكتلك بسلام الله عند دلبا مياوي مالتينه نا يترد داو تناجر عندن قطعي عند فتت بلوه متى قطعي نا مفتيه مفلك. ግን መፍቴ የሚሰጠው ሰው ተጠያቂም ችግርም ሊያጋጥመው የሚችል ሰው ማለት በመንግስት ሊጣላ ይችላል መመናን ሊጨውበት ይችላል አይ ዶንት ኖ ብቻ
مفتيهم مستت نش جغننت النا دفرت ميتايك هني تاسيا قات بيتاتشن معملج عمان قدو تشالو عندنا سلت أنا يسات إبالا لك بأوقات مكنيات قدلتو يمتا لماس مسال مالت ولتين يادقمو بمرجا مانس مكنيات شبقرو يتكستا اندي مسل تناتي تنا إبالا تناتو سلطانا هون كارلك أبو هلا دقمو إنن وده أكاديمي كاير يكر كوميتي إبالا شبقر سياقاتم دمو يهج كوميتي إكوا كوام إبالا اندي يالا أسرا عمستا متنين ساق مالتن كوميتيم هجم سندم عندم مفتيقن ستوياكم ايه مدبك انو عندو ايه نزيغا نارقنا ايه نمملو لمندنو عونمي يتكايدة سلونا يالا فو سينودوسم اتنينا يتتنى نگر هلو كوچ بلو يالا يتنا يميلا عرقو سلوتانو يهونو يهاملي وراسو يهاملي ياس چوكوهو يقوم بوتنو يهاملي يهو يتنا بلو من اندم يتنا اكزايبر يوكو يالا تتنا نگر سلالي اللا مالتين ይሄን ካልኩኝ ወደ መጪው ሲኖዶስ ሲሄድ ምንድነው ተላልቅ አንኳር አጀንዳ ሊሆን የሚችለው ብለን بنናስብ እንደዚሁ በጥናት በኮሚቴና በሰበብ አስባብ የተንከባለለ ብዙ ነገር አለ አንደኛው ብዙ አመት ያለቀስንበት ያስተዳደር ብልሽት ነው የሚታወቀው ሁሉ ሰው የሚያቆም ማለት ያስተዳደር ብልሽት ማለት የሀብት አጠቃቀም የሰው ኃይል አጠቃቀም የወንጌል ስርጭት ዘመኑ ያመጣብንን የቋንቋው ጥንቀት ተከትሎ ስብከተ ወንጌሉ ዘመኑን እንዲዋጅ ማረክ ፖለቲካው የተካፈለውን ህዝብ መልሶ በጥንቀት የተገናኘው ህዝብ በዛ ተካፍሎ እንዳይቀር መመለስ ዘመኑን የዋጀ ያገልግሎት ይሄ አንዱ ያስተዳደርና ያገልግሎት መስመር ነው ሁለተኛውና በጣም አደገኛው በቀልድ ልናልፎ ማንችለው የቀኖና መጣስ ነው በተለይ ክነትን በሚመለከት ይሄ በጣም አደገኛ ነው አስተዳደርም ገንዘብም ቅጥርም በስነ ምግባር ደረጃ ተይዘው ግዜ ተሰጥቷቸው የሚታረሙ ናቸው በእውነት ቀኖና ግን የነፍስ ጉዳይ ነው የነፍስ ጉዳይ ነው አሁን ባለፈው ጥቅምት ማን ነው ጥር 14 ሳይሮስ የሚባሉ ሰው ወደ ወሊሶ ሄደው በዚህ በኦነግ አማራር እየተሰጣቸው ጥበቃ እየተደረገላቸው ከዳንስ ቤት ከመንገል ላይ ሁሉ ሰው አምጥተው ጳጳስ ነው ብሎ ሾመዋል ደና ደና መነኮሳቱ ደግሞ ምን ሆነ እንደሄዱ አይታወቅም እንደው እኮ አንዳንድ የትምርት አይጠቁም እንደ ያሰኛል እኮ አንዳንዱ ጭራሽ እኮ የፍታ ነገስ መምሩ ሁሉ ነው የሚሄደው እኮ እና ሄዶ ወሊሶ ሾማል አሁን እውቀት ነው አይባልም እንግዲህ የውቀት ችግር ኖሮ አይደለም ይሄን አደረጉኝ ሰውዬ ይሄን ካደረጉ በኋላ አባቶች በሚገርም ጀግንነት ነው የሚመስለው ያንስ ግን ለነገሩ ሌላ ሳይሆን አይቀርም በፍጹም አወገዙ ጥቁር ልበሱ ጾሙ ሪያሉ ከዛ በዛ ምክንያት አባቶቻችን ጀግና ሆኑልን ያለ የውሃ መመን ቤተክርስቲያኑን ለመከላከል ሄዶ 50 ሰው አታረደ አንዴ 400 ሰው ቆሰለ ሌላ ቤት እንደደረሰ አይታወቅም ብዙ ሰው ታሰረ ዞር አሉና ያስገደለውን በሙሉ ክነቱን መለሱለት ያወገዙት ሰውዬ ደግሞ ወደ ኋላ አወገዘ አሁን ቀኖና ተሰጡ እዚህ ጋር ነው የሚጀመረው መጀመሪያው ተጥሷል ተወገዘ ክነቱ ተያዘ ክነቱ ከተወሰደበት በኋላ በክነት አለማመኑን ለማሳየት አውጋጆ ነው ራሱ መልሶ አሁን የኢትዮጵያ ኦርቶዶክስ ብቻ ሳይሆን ማንኛውም ዓለም የዓለም ኦርቶዶክስ የሐዋርያት ቀኖና የሚለው ምንድነው አንድ ኤጲስቆጶስ ወይንም ካህን ወይንም ዲያቆን ከተወገዘ በኋላ የክነት ሥራ ቢሰራ ከተወገዘ በኋላ ማለት ክነቱ ከተወሰደ በኋላ የክነት ሥራ ቢሰራ ከቤተ ክርስቲያን ይለይ ነው ኢቭን ክርስቲያን መንጋው ሳይጨመር ማለት ይሄ ሊሻር የሚችል ቀኖና አይደለም በእኛ ጳጳሳት የሚስተካከል አይደለም ይሄ ዓለም አቀፍ ጉባኤያት ያስቀመጡት ሐዋርያት የሰሩበት ነው የኛ አባቶች ተሰበሰቡና ያወገዛቸው ሰውዬ ሶስት ሰዎች ከታች ያሉትን ከነታቸው መለሱ ይቅርታ ሳይጠይቁ ለዛው አልጠየቁም ይቅርታ
የጠቅላይ ሚኒስትሩን ደብዳቤ ይዘው መጥተው በስምምነቱ መሰረት ነው የሚሉት እንጂ በሐዋርያት ቀኖና መሰረት ስላጠፋን ንስሐ ስጡን አላሉ። ጠቅላይ ሚኒስትሩ ባሉት መሰረት ነው የሚለው። ባሉት መሰረት ደሞዜ ይከፈለኝ ቤቴ ይመለስልኝ ነው የሚለው። እና አሁን ተመልከቱ እንግዲህ አሁን ጥፋቱን ተመልከቱ። ዋናው ሲኖዶስ አወገዘ። የተወገዘው ወደኋላ አወገዘ። ወደኋላ አወገዘው ፈጽሞ ሊለይ ሲገባ በሲኖዶሱ የቅዱስ ሲኖዶስ አባል ተብሎ መስቀሉና ልብሱን እንደለበሰ ተመለሰ። ከተመለሰ በኋላ ደግሞ ኤጲስቆጶሳት እንዲመርጥ የኮሚቴ ሰብሳቢ ሆነ። ቢጤዎቹን እንዲሰበስብ ቢጤዎቹን እንዲሰበስብ ማለት ነው ከይቅርታ ጋር። እና አሁን ብልሽቱ ሁሉም ቦታ ሆነ ማለት ነው። እቺን ብቻ ወስደን ሌላውን ትተን ብልሽቱ ሁሉም ጋር ሆነ። ወደ ትግራይ ስንሄድ ትግራዮች ደግሞ ቀድመው መንበረ ሰላማ እያሉ ሲያስወሩ ቆዩ። ከዛ የሰሜን አሜሪካ ካህናት የነገረ መለኮት ማህበር ምሩቃን ማህበር በውጭ ኢንተርናሽናሉ ሞአተዋ ሄዶ እነዚህ ሁሉ በአንድነት ተጠንቀቁ፣ እነዚህ ሰዎች ሳይሾሙ አስቁሟቸው፣ መግለጫ ጽሑፍ፣ ደብዳቤ፣ ጩኸት ሊቃውንት ጻፉ። ወደ 600 ገጽ ነው አሁን ሰበሰብኩት እና አየሁት። እምቢ አሉና እንዲሾም ጠበቁ ማለት ነው። የወሊ ሰውም ከመሾሙ በፊት ከሳምንት በፊት ያቋል ቤተ ክህነት አላስቆመም። ችግሩን ፈልጎታል አሉ የፈለጉ ሰዎች፣ አትናገሩ የተባሉ አሉ ማለት ነው። ከዛ በኋላ የትግራዩንም አስቀጠሉና አወገዙ። ሲያወግዙ ግን ፓትርያርኩ አልፈርምም አሉ ሲባል ሰምቻለሁ። አሁን እነዚህን ሁሉ በርብረን ብናያቸው በሁለቱም በኩል ምን ያህል የቀኖና ውድቀት እንዳለ ያሳያል። ሁለተኛ ቅዱስ ፓትርያርኩ ደግሞ ከሁለተኛው ፓትርያርክ ጀምሮ ቀኖና ተጥሷል ብለዋል። ብፁዕ ስራ አስኪያጁ ደግሞ ቀኖናውን ጥሰን በስምምነቱ መሰረት ሾምን ብለዋል። ስለዚህ የአሁኑ ሲኖዶስ ትልቁ አጀንዳ አሁን ፊታችን ያለው ሲኖዶስ ትልቁ አጀንዳ ቅዱስ ሲኖዶስ ልዩ የሐዋርያት ሲኖዶስ ለመባል ያለ ማስመለስ ከፈለገ ከሁለተኛው ፓትርያርክ ጀምሮ እስካለፈው ሐምሌ ድረስ የተጣሰውን ቀኖና ኦዲት ማድረግ አለበት፣ መቁጠር አለበት። ቆጥሮ ጨርሶ ራሱ ብቻውን መቁጠር አይችልም፣ አጥፊ ስለሆነ ዓለም አቀፍ ሊቃውንት ጠርቶ የሀታ ቤተክርስቲያናትን ጠርቶ ገለልተኛ ስለሚሆኑ ማለት ነው በሩን ዘግቶ ሊቃውንት ጨምሮ የመነኮሳት ጉባኤ ብቻ ሳይሆን ሊቃውንት ባሉበት። መነኮሳቱማ አሁን የሚሰሩትን አይተናል። ወሊሶ ሄደው ይሾማሉ፣ ትግራይ ሄደው ይሾማሉ፣ ለፓርቲያቸው ይሾማሉ። ለፓርቲያቸው የሚሾሙ ሰዎች ተሰብስበው ሲኖዶስ ነን ቢሉን ምክር ቤት ነው የሚሆኑት፣ የብሔረሰብ ምክር ቤት ነው የሚሆኑት። ስለዚህ ሊቃውንት ተሰብስበው የሀታ ቤተክርስቲያንን ጠርተው መቁጠር አለባቸው ያጠፉትን። ከቆጠሩ በኋላ ይሄ ጠፍቶብናል፣ ለዚህ ኃላፊነቱ የእኛ ነው፣ ንስሐ እንገባለን፣ ከአሁን ሰዓት ጀምሮ ህጉ ወደዚህ ይመለሳል ብለው ይፍቱን ማለት አለባቸው። ሌሎቹን የዚህ ጥፋት አካል ያልሆኑትን ይፍቱን ማለት አለባቸው። ቤተክርስቲያን አንድ ስለሆነች በዓለም ሁሉ ሊቃውንቱ ህጉን ማጽናት አለባቸው። ከዛ በኋላ በዘር የተሾሙትን ደግሞ መሻር ነው ያለባቸው። ትሬንዱን መመለስ ካለባቸው እሱን ነው ማድረግ ያለባቸው። ይሄ አንዱ ትልቁ ጀንክ ነው። ይሄ ግን ነገሩን ሳይረሱ መምህር፣ እንደው መቼም መናገር ጥሩ ነው፣ እንናገራለን እንጂ አንማታም ነው። ከራስ ለማውረድ መሆን ያለበትን ነገር መናገር ግን እነዚህ በጣም ይቅርታ፣ እንደው ወደ ላይ አሻቅቤ መናገር አይደለም፣ ራሳቸውን ስለሚነካቸው እንዲህ አይነቱን እርምጃ ይወስዳሉ ብሎ ማመን በጣም ከባድ ነው። እና ይሄንን ካር ሰው የቆብ ወንድሞቻቸው ሲታረዱ ሲገደሉ አንድ አቡነ ዘበሰማያት ለመድገም መሰበሰብ ያቃታቸው ሰዎች እንዴት አድርገው ነው ይሄ ስር ነቀል የሆነ እርምጃ ሊወስዱ የሚችሉት? እንደተባለው መናገሩ ተገቢ ነው፣ ጆሮ ያለው ይሰማል። ከዛ በተረፈ እንግዲህ መቼም ያው ጨርቅን አራግፎ ዞር ማለት ነው። እና እንደው ነገሩን ለማቋረጥ ሳይሆን
ከባድ ነው እንዲህን ያረጋሉ በራሳቸው ላይ እንዲህ አይነት ነገር ይሰራሉ ለምን ጉዳዩ እነሱ ነው ይመለከታሉ ሲኖዶስ ይጥራ ከተባለ እኮ የተወሰኑ ሲኖዶስ አባል የተባሉ ሊቃነ ጳጳሳት የተባሉ ሊወጡ መውጣት አይደለም ሊወገዙ የሚገባቸው ናቸው በመግባራ ብሉሽነት የተጠረጠሩ ሰዎች እኮ ሄደው ከዚያ ሀገር ቁጭ ብለዋል የሲኖዶስ አባል ተብለው ይሄን ደግሞ ያቃሉ እኔ ደጋግሜ እናገራለሁ መረጃ ስላለኝ ነው ብፁዕ ወቅዱስ አቡነ ማቲያስ ያውቃሉ ተነግሯቸዋል አዎ ሰምቻለሁ በነገረው ላይ እኔ ያናገርኳቸው ራሴ ሰምተናል እንዋይበታለን በመጪው ሲኖዶስ ነው የተባለ ይሄው እዚህ ደረስን ፈላጭ ቆራጭ ሆነው እነዚህ ሰዎች ማህራቸው ቁጭ ብለዋልና ጥሩ ነው መቼም አንዱ አጀንዳ ሄል ይሆን ይገባል ነው የሚሉት ይቀጥሉ እስቲ ምን ሊሆን እንደሚገባው አዎ ሊሆን ይገባል ለምንድን ነው የምለው ካላረጉት ነው አዲሱ ካላረጉት እኮ ቤተክርስቲያን እነሱ ብቻ አይደለም የመመናን የህዝብ ነው አሁን እንደናገረው ነው ያረጉ አዎ ይሄ ልመና እኮ አይደለም ይሄ መሆን ያለበትም ነው ትዛዝም አይደለም ትዛዝም ደሞ ነው ደግሞ ትዛዝም የሆነው ለምንድን ነው የሐዋርያት ቀኖና ስለሆነ ነው ጌቶቻችን ናቸው ሐዋርያት አባቶቻችን እነሱን ሲመስሉ ጌቶቻችን ናቸው ጌቶቻችንን ጌታ ምንለው ጌታን ሲመስሉ ነው ጌቶቻቸውን አሰረክነው ማነው አሰረፍነው ሲከተሉ ነው አንዱ ይሄ ነው ይሄ ደግሞ እንደው ፍሬ እንዲያፈራና መመኑም እንዲገባው ከተፈለገ መመን አንድ እንዲሆን ከተፈለገ አሁን ያለብን እልቂት የስነ ማግባር ብልሹነት በዘር ፖለቲካ ተካፍለውን ትግሬ አማራ ኦሮሞ አማራ አማራ ወላይታ ብሎም ያፋጁን ጥቂት ሊቃኖች እንዳያጠፋፉን ደግሞ አንድ ሌላ ቀኖና እኔ አጀንዳ መሆን አለበት ምለው ማለት ነው የጥምቀት ወንድማማቾች በጎሳ ፖለቲካ መደራጀት አይችሉም የሚል ውግዘት ነበር የምጠብቀው አንዱ እንቢ ካልክ ዘርህን ነው የምታመልከው ጥፋ ከዚህ በቃ ቤተክርስቲያን እንዳትመጣ አዎ እኮ ነፍስ ነው እኮ የነፍስ ጉዳይ እኮ ነው ዲፕሎማሲ የለም እዚህ ውስጥ ይሄ ፖለቲካ አይደለም መሃል መንገድ መገናኘት የለም በሃይማኖት ተደራድረን ቀኖና ትንሽ ወደዚህ የጠቅላይ ሚኒስትሩ ንግ ወደዚህ አርገን መሃል ላይ ነው የተገናኘ ነው መሃል መንገድ ፖለቲክስ ነው ኦርቶዶክሳዊነት ዶግማ ነው ዶግማቲክ ነው ዶግማቲክ ነው ዘመኑ ሲዋጅ ዘመኑ መዋጀት ማለት መሃል መንገድ ላይ መገናኘት ማለት አይደለም ያንኑ የማይለወጠውን ነገር ይዞ ዘመኑን መዋጀት ማለት ሌላ ስልት መፈለግ ማለት እንጂ ያ የማይለወጠውን ዶግማ ቀናንሶ ከዘረኛ መንግስት ህግ ጋር ማስማማት ማለት አይደለም አይደለም ስለዚህ እኛን ዘረኞቹ ልጆቻቸውን በዘር የተደራጀነው አውጀው ከዛሬ ጀምሮ በዘር ፖለቲካ ውስጥ የሚሳተፍ ኦርቶዶክሳዊ ከመእመናን ተለይቷል ሀገራችሁን መምራት ከፈለጋችሁ በሌላ መንገድ ተደራጁ በቡድን የማያጣላ የማያገዳድል ሀገር ውስጥ ሌላ ትናንሽ ሀገር ለመፍጠር የማይሰራ የጥምቀት ልጆችን የማይካፈልብኝ ፖለቲካ ፍጠሩ ልጆችን እንዳትካፈሉ ኦርቶዶክሳዊ አንድ ነው የሚል አንድ ውግዘት ቢኖር አንድ ሆነን ከሞት እንተርፍላቸው ነበር ሶስተኛው ደግሞ አዲስ አበባ ውስጥ እኔ ጉግል አርጌ ሳየው በአደባባይ ተመዝግቦ መብቴ ከበርልኝ የሚል 60,000 ግብረ ሰዶም አለ 60,000 የተመዘገበ ነው ያልተመዘገበውን በአምስት ብታባዛው ወደ 300,000 ሰዶማዊ አለ ማለት ነው ቱሪስት ያለባቸው አካባቢዎች ትግራይ ወደ ሰሜን ኢትዮጵያ ወደ ላሊበላ ትላልቅ መስህብ ያለበት ሰሜን እና ወደ አዋሳ የሪፍት ቫሊ ቱሪዝም ላይን ውስጥ ብንመለከት ሰዶማዊነት ተስፋፍቷል ቱሪስት ባይኖርም ኢንተርኔቱ አስፋፍቶታል አሁን በትምህርት ቤት ውስጥ ሁሉ ትምህርት ሚኒስቴር የጾታ ትምህርት ይያለ የገደም ዳሜ ለማስገባት ሙከራ አለ በዩኤስአይዲ ድጋፍና ምክር መሰረት እና ቅዱስ ሲኖዶስ እኛ ልጆቻቸው በእውቀትና በመብት ስም ህጋዊ ያደረግነው ያለውን ኃጢያታችንን ለምሳሌ ፍቺ ዘረኝነት ውርጃ ሰዶማዊነት እነዚህ የኛን ሩክሰቶች ሊስት አድርገው ይሄ በአደባባይ በግል ሳይሆን በማህበር እየሰራ ነው ስለሆነ ይሄ በማህበር የምትሰሩትን አውግዣለሁ ትምህርት ሰጣለሁ ንሳ አቀበላለሁ መብቴ ነው የሚለውን ግን ከቤተክርስቲያን ላይ ይቻለሁ
ودك قال له قالوا كو بنسى يمطال مبته انه قالوا كن يمطال سلازي انات متابي نو ان بيسرو ሁለተኛ በዘር ሰብስበው ንጹህ ኦሮሞ ሾም ያለው ማህበን ይያሉ የሾሙትን እሱን ቢያርሙ ሌላው ከሱ በኋላ ነው የሚቀጥለው ጥናት ኮሚቴ ህግ ፍርድ ቤት የሚባል ነገር አይሰራ ሁሉ ነገር ተደንቷል ቀኖናው ግልጽ ነው እዛው መጨረስ ነው ግን ሊቃውንት ጉባኤ መጣራት አለበት አሃታ ቤተክርስቲያን መጣራት አለባቸው ይሄን ካላደረጉ የሚያጋጥማቸው ችግር ለናገርና ላብቃ ይሄን ባያደርጉ እኛ አጥያትን መብት አድርገን ስናጠፋ ካልነገሩ እነሱም ቀኖና አጥፍተው ወደ ሐዋርያት መንገድ አንመለስም ካሉ የተሰበሰብነው ለኑሮ እንጂ ለክርስትና አይደለም ስለሚያሰኝ ከጥቅምት በኋላ ጥያቄያችን ከፍ ይላል ለክርስቲያኖች ማለት እሱ ነው ማለት ማስፈራራት አይደለም ነፍስ ነው ይሄ ነፍስ ነው የነፍስ ጉዳይ ነው የቀልድ አይደለም እና ይቅርታ ቀደም ወደ ላይ መናገር ያሉት ነገር ብዬ ምክንያቱም በጣም ጠንከር ብዬ ተናገርኩበት ምክንያት ተናገረ ይላልቃ እንደው ራሴ ነው የገሰስኩት አንድ አባት አይ ወደ ላይ መናገር እንዳው ይሆንብኛል ስላቸው ልክ ነህ በእኛ ቤተክርስቲያን ወላጅ አባትን መምህርን የድሜ ታላቅህን የባህል አባቱ ወደ ላይ መናገር ራሱ ባህል ብቻ ሳይሆን ቀኖናዊ ነው ያኔ ሰማይ ስርዓት ሊቀ መላእክቱም ተዋረዳላቸው እና ቅዱሳኑም እንደዚህ እና አይገባም ልክ ነህ እንኳን ፈራ ብለው ሲያበቁ አሁን የተናገርከው ግን ግዴታ ነው አለመናገር ነው ኃጢያት የሚሆነው ብለውኝ ስላደፋፈሩኝ ነው እንዴት አልኳቸው እንዴት ስላቸው ይኸውልህ ልጄ ወደ ላይ የምንለው ከሁሉ በላይ ክርስቶስ ነው ካንተ በላይ የበላይ ብለህ ታላቅ ለምሳሌ የምትለው ካንተ በፊት እድሜ የነበረውና ቱፊቱን የተማረ አንተ በልጅነት ስስት የሚመራ ወዴት ወደ ራሱ ሳይሆን ወደዛ ወደ ላይ ቱፊቱ ወደ አስተማረው እሱ ደግሞ ከእግዚአብሔር ነው የተማረው ስለዚህ ላይ የሚባለው ወደ ላይኛው እግዚአብሔር የሚመሩ ሰዎች ናቸው አሁን አሁን ወደ ዘርና ወደ ፓርቲ የሚመሩ ሰዎች ላይ ሳይሆኑ ወደ ጎን ናቸውና አይዞህ ስላሉኝ ነው የተዳፈርኩትና ወደ ጎን የሆኑ ብዙ ናቸው ወደ ላይ ያሉትን አልተናገርኩም ወደ ጎን የሆኑት ግን ወደ ዘራቸው ወደ ሰፈራቸው የሆኑትን ለዛ ነው የደፈርኩት ይፍቱኝ ብያለሁ ማጣፋ ማበረታቻው ለኔም ነው እሺ አመሰግናለሁ እኔ ነኝ ትንሽ ወደ ላይ የተናገርኩ የመሰለኝ ግን በአለመናገሬ ደግሞ በእውነቱ ለራሴ ጸጸት ይሰማኛል ምክንያቱም በግልጽ ማቃው ነገሮች ቁጭ ብለው ዙሪያ ጥምጥም ሄዶ አስፈልጋ ያረለምና እንደ እርሶ ለመሰሉ ሰዎች ነገሩን ማቅረብ አፍታቶ መናገር ያስፈልጋል በሚል ነው ሲኖዶሱ ግን መምርፋንታው አንድነት የለንም እርስ በርስ ተለያይተናል የሚሉ አባቶች አግንቻ እናገራለን በድፍረት እንዲህ ይላሉ ይሄን እስቲ ውጡና በአደባባይ እንናገር በሚዲያ ስላቸው አይ ይልጄ ይላል ይሄ ነው እንግዲህ ችግሩ አሁን ነጥቤ ምንድነው ጥያቄ ሲኖዶሱ አንድነት አለው ወይ ይቅርታ በጣም አንድነት የለንም የሚሉ ነገር አለና አንድነት አለው አንድነታቸው እንዴት ነው ማምጣት የሚችሉት ደፈር ያሉት አባቶች በድፍረት እንደው አጀንዳ ሲዘው በትክክል መናገር ይችሉ ይሆን በማከላቸው ያለው መለያየት የኦሮሞማው ስብስብ ኃይለኛ በመሆኑ የራሱን ሹም እዛ ቤተክነስ ራስ ጋር አርጎ ስላስቀመጠ ሲኖዶሱም የራሳቸው ሰዎች ስላሉ እንዴት አርገው በድፍረትና በልበ ሙሉነት መናገር እንደሚችሉ አላቀም የሲኖዶሱ አባላት አንድ አለ መሆን እኛና መንፈስ ቅዱስ የሚለው ከጠረቆ ቆየ የአንድነት ዳኛው የሐዋርያት ቀኖና ነበር ሰው ማያስፈልግም ጭማግሌ ማያስፈልግም ለዚህ ነው የሊቃውንቱ መግለጫ ጮሃቱ ቀኖናውን የነካችሁ ቀን ማቆም ያላችሁም ተው ከቤተ መንግስት ምንም አታምጡ ሲባል ነበር በርግጥ ከዚህ በፊትም አንድነት ከጠፋ ቆይቷል ምክንያቱም ህዋት እንደመጣ ምልስ ወታደሩን ሁሉ አስተዳዳሪና መነኩሴ ሲያረግ ታጋዩን ሁሉ ሲመድብ ገዳማቱን ሁሉ አንክስ ሲያረግ ስለቆየ ከኦሮሞማ በፊት መለያየትን በስፋት የዘረጋው ህዋት ነው ቤተክነት እኮ ቅዱስ ሲኖዶስ የፈለገ ቆንጆ ነገር ቢጉያይ ቃለ ጉባኤ ሲጻፍ እኮ ይቀየር ነበር
ምክንያቱም ከዛ ይመዘናል ከፖለቲካው አንሳር ካለ ጉባኤው አባቶችም ከስብሰባ በኋላ ስለሚከብዳቸው ቶሎ ብለው ወደ ሀገረ ስብከታቸው ሄዳሉ እንጂ የተነጋገርነው ስራ ላይ ውሏል ወይስ አልዋለም ምን ደረሰ ባለመተግበሩ ማን ይጠይቅ አይሉም ይናገራሉ ይገላገላሉ አንዳንድ አባቶች እንደነ ብፁዕ አቡነ ቄርሎስ እነዚህ ተላልቀ አረጋውያን የሚቆጡት አንዳንድ የተጋፍጦ አንዳንድ ነገር በቦታው አስተካክለው ምን ብለው አንዳንዱ ነገር አስቀርተው ብዙ ተጉዘዋል ነገር ግን ከሄዱ በኋላ ፈጻሚው ሌላ ስለሆነ አስፈጻሚው ሌላ ስለሆነ አይሰራም እንዴ ያለ ነው የኖር ነው አሁን ደግሞ እንዳሉት ይሄው በግልጽ የኦሮሞ የትግራይ መሆን ተጀምሯል ስለዚህ ሲሰበሰቡ ቀኖናን ዳኝነት ራሳቸው ስላፈረሱት በመገናኘትና በውይይት ደግሞ ድምጽ ብልጫ ስለሚሆን ምክር ቤት ነው የሚሆነው ልዩ ሲኖዶስ መሆን አይችልም መዳኒቱ ቀደም ያልኩት ነው ሊቃውንቱን መጥራት ገለልተኛ የሆኑ የአሃት አብትክሲያነትን መጥራት ኦዲት ማረክ ያጠፉትን ማመን ፖለቲካ ውስጣቸው ያስገባውን መሻር ወደ ገዳም መመለስ ከተማ ማጭበርበር ተምሮ ከመንግስትና ከመኳንንት ተሞዳምዶ ስልጣን የወሰደውን ስልጣኑን መክፈፍ ይሄ ሁሉ ያስፈልጋል ይሄ በጣም ከባድ ዳገት ነው ይሄን ዳገት ግን ከነፍስ ስለማይበልጥ የሃታ አባተ ክርስቲያናትን ጣርቶ ኤርትራን ትግራይን ማን ነው ህንድን ግብጽን አርመንን ሲሪያን እነዚህን የመንፈስ ቅዱስ ያንድ ቤተሰብ ልጆችን አቁሞ በራስ ላይ አስመስክሮ ይቅርታ ጠይቆ ፍትሃት ተቀብሎ የሐዋርያት አካል መሆን ይፈልጋል እንጂ መእመናን በየዋህነትና በእምነት እልል ስላል ሜዳ ስለሞላን እንድናለን ማለት አይደለም ክህነታችን ይጠበቅ ነው ክህነታችን ይመለስ ነው አንድነት የሚመለሰው እንደዛ ነው አዲስ ያለበለዚያ የፖለቲካ አንድነት ሊፈጥሩ ይችላሉ ለጸጥታ ብለው ልክ አሁን መስቀልን በጸጥታ አክብረን ያለ ያለ ሰላም ለጸጥታ ብለው የፖለቲካ አንድነት እንጂ ክርስቲያናዊ አንድነት ማምጣት አይችሉም ይሄን ካላረጉ ለዚህ ነው ቄስ ማናቸው ቄስ ነዋይ ናቸው መጀለት አንድ እዛ ቤት አንድነቱ በፔሮልና በህንጻ ብቻ ነው ሲል ነበር አዎ ስለዚህ አዎ ማምር ነዋይ በጣም በሐቅ ላይ የሚሄዱ በድፍረት እውነቱን የሚናገሩ የማስመሰል ባህሪ የሌላቸው ሰው ናቸው በግልም አጣቸዋለሁና እንደነቶቹን ሰዎች እንግዲህ እድሜስጥልን ያኖሩልን ነው በጣም አመሰግናለሁ መምህር ፋንታውን ተመልካቾቻችን ከመምህር ፋንታውን ዋቄ ጋራ አንዳንድ ነገሮች የተወያየን ነው መስቀልና አረቻን ተመልክተናል መጪው የቅዱስ ሲኖዶስ ጉባኤ ምን አጀንዳ ሊኖረው እንደሚገባና አባቶችን በምን አይነት ሁኔታ ስብሰባውን ሊመሩ ሊያካሂዱ እንደሚገባቸው አስተያየት ሰጥቷል እንደው አንድ የመጨረሻ ነጥብ ፕሬዝዳንቷ ያነበቡትን ደብዳቤ ተመለከተን እናነሳለን ከዛ በፊት ግን መምህር ይሄ ሁሉ ውጥንቅጥ በቤተክርስቲያንም ሆነ በምን ያለው እንዲስተካከል ከውጪ ከኢትዮጵያ ውጪ ያሉ ኢትዮጵያውያን ያሉ ምዕመናን በተለይ አስተዋጽኦ ሊኖራቸው ይገባል ላለው በምን መንገድ ነው ይሄን አስተዋጽኦ ሊያደርጉ የሚችሉት ምንስ ይተበቃል እንደው አጥር ባለመልክ እሷን ቢነግሩኝ ወደ መጨረሻው ሄዳለሁ እንግዲህ ያው ቀደም ያልነው ለአባቶቻችን ያልነው ለሁላችንም ይሰራል የሐዋርያት ቀኖናን ከተከተልን ምን ይቀራል መሰለ ሐዋርያት ቀኖናን ከተከተልኩ ማስመሰል ይቀራል ሀብትም እርዳታም ስንሰጥም ሆነ ምክር ስንሰጥ ለዝምድና ለመወደድ ሳይሆን ለእውነትና ለቀኖና መከበር ለክርስቲያኖች አንድነት ነው የምናረገውና ውጪ የሚኖር ሰው አንጻራዊ ነጻነቱ ምንድነው አገር ውስጥ ያሉ ካህናት ለምሳሌ ካህናቶቻችን በጣም በሚያሳዝን ሁኔታ የደብሩ አለቃ ባሮች ሆነዋል መባረርና መቀጣት በደብሩ አስተዳዳሪ ፈቃድ እየሆነ ነው በህግ ሳይሆን ያይነ ቀለም አላማረኝም ብሎ የሚያባርር የሚቀይር ደሞዝ የሚቀጣ ሁሉ አለ እኛ ሀገር የገጠሩ ካህን የራሱን እርሻ ስለሚያርስ ቢቀጣም በቀኖናና በህግ ይቀጣል እንጂ እንደው በደሞዝ ያስፈራሩ አይገዙትም የከተማው ልጅ ያስተምራል ህክምና መሸፈን አይችልም አንዳንድ ጊዜ እንደውም የሚራቡ ካህናት አሉ በዚህ የተነሳ እውነት መናገር ከባድ ነው
እንግዲህ ሰማት ልሁን ያለ ብቻ ነው ይሄን የሚያረጋው ውጭ ያለ ሰው ግን ከዚህ አንፃር ትንሽ የተሻለ እድል ስላለው ወነት መናገር አንዱ መሳሪያ ነው ሁለተኛው ደግሞ ሀብትን ዝም ብሎ ያነሱ መስጠት ሳይሆን ለታወቀ ጉዳይና ይሄንን መከፋፈላችንን ለሚያድን ፕሮጀክት የታቀደ እዛው የታቀደ እዛው ታስቦ በእውነት በመከክር በታቀደ ነገር ላይ ኢንቨስት ማድረግ እንጂ ህዝብ ለል ያሰኙ ሰብስቦ ቤተክርስቲያንን ለሚከፋፍል ሰው ማስተካከፍ ያስፈልግ ለምሳሌ ከጥር 14 በፊት ሳይሮስ አሜሪካ ነበሩ ስማቸውን ጠርቼ የምናገረው ቤተክርስቲያናችንን ስለጎዱ ነው ብዙ ሺህ ብር ዶላር ተሰጣቸው ከዛ ተሰብስቦ ሰጠና በዛ ዶላር መጣ ሲኖዶስ ያቋቋሙ የሆነ ቦታ ቤተክርስቲያን አሁን ይቀርብኝ አሁን ያን ቦታ መናገር ብቻ በዛ ብር ክፉ ነገር ሰሩበት እዛ እናንተ ጋር ያረጉት ንግግር በጣም ቆንጆ ነበር የኦርቶዶክስ ልትጠፋ ነው በብሔር ስም ኦርቶዶክስን ያጠፉ ነው ብሎ አስተዛዝ ነው ብር ሰብስበው ግን የብሔር ሲኖዶስ አቋቋሙበት ስለዚህ ውጭ ያላችሁ ሰዎች ለአንድነትና ለቀኖና መስራት የሚል ነው እኔ እንግዲህ ሐሳቤ የሚመስለኝ ዳንስ ማንንና ለምን እንደምንረዳ ማወቅም ራሱ አንዱ የሚጠበቅብን ነገር ነው እንጂ ሌላ ብዙ አለ ይሄ በጣም ተገቢ ጥቆማ ነው በጣም አመሰግናለሁ በመጨረሻ በቅርቡ ፓርላማ ሄደው ፕሬዝዳንቷ ያነበቡት ደብዳቤ አለ ሰላም ፍጠሩ ቁጭ ብላችሁ ተነጋገሩ በኃይል ስልጣን መያዝ የሚቻል አይደለም በጦርነት ወደ ስልጣን መምጣት አይቻልም ግራም ቀኝም ያላችሁ ተነጋገሩ እንደ አባ ኤርሚያስ ነው ይሄንን የተናገሩት ሳቸውም ላሊበላ ግሸን ማነው ግሸን ሄደው ይሄንኑ ተናግረዋል በዛ ላይ ደግሞ ይሄ ብሔራዊ ምክክር የሚባል ኮሚሽን አለ እሱም እንዲሁ ይወታውታል ማ ከማን እንደምንነጋገር በእውነቱ አይታወቅም ገዳይና ሟችና ገዳይ ቁጭላቸው አውሩ ነው ነገሩ እንደው የፕሬዝዳንቷን መልእክት እንዴት አዩት ማመረ በዛ እናጠቃልላለን አስተያየት ይሰጡ ለኔ ባጭሩ ይሄ በእኛ አነጋገር አያውን ፈርቶ ዳውላውን የሚባለው በፈረንጆቹ ደግሞ ሻዶ ቦክሲንግ የሚባል አለ ጥላ መደብደብ ጥላ መደብደብ ነው የፕሬዝዳንቷ አነጋገር ለምን ብትል ግራና ቀኝ ተቀምጣችሁ የሚባል ቀኝ ማን ነው ያለው ግራ ማን ነው ያለው በግራ የተቀመጠው የኢትዮጵያ ህዝብ ነው መናገር የማይችል በዘር እንዲከፋፈል በህገ መንግስት የተፈረደበት ይሄንን ከፋፋይ ግላስ ከብር ብሎ ድሮን ተበድሮ የሚገል መንግስት የሳቸው መንግስት ያለበት የሳቸው መንግስት ማን ከማጋነ ቁጭ ብሎ የሚነጋገረው ማለት የነበረባቸው ህዝቡ በቂ ተሰቃይቷል 50 አመት ህዋት አሰቃየኝ ብሎ ነው እናንተ እሱን ተካሉ ብላችሁ ነው ስልጣን ያዝነውኛ የቀጣ አቋራጥ ሆት እንጂ መንግስት ችግሮችን በውይይት ለመፍታት ዝግጁነቱን አረጋግጠዋል ፕሬዝዳንት ሳህለወርቅ ዝግጁነቱ በድሮን ነው የሚወያየው በመድፍና በድሮን ነው የሚወያየው ይሄ ቀልድ ነው ብፁዕ አባታችንም በጠረጴዛ ዙሪያ አሉ እኔ ለሳቸው መልከው ጥያቄ የትኛው ጠረጴዛ ነው ማን ተቀምጦ የት ተቀምጦ ነው የሚወያየው ማን ነው ሲሚያወያየው ማለት የነበረባችሁ ቦምብህን አቁም መንግስት ነህ ዘርህን አቁም ያጣላንን ህገ መንግስት ቅደድ ልጆቻችንን እኛ እንዳኛቸዋለን ውጣ ከመሃላችን ነበር ምለው ውጣ ከመሃሌ ውጣ አንተ ብቻ ድንበሩን ጠብቅ መሃሉን እኔ ነኝ የምዳኘው ነበር ምለው መስቀሌን ይዤ ሙስሊሙንም ጠርቼ ውጡ እስቲ ህዋትና ኦነግ ድንበር ላይ ቁጭ በሉ እስቲ ልጆቻችንን ተካፍላችሁ አታፋጁ በመንግስት ስም አሁን እኮ ያለው መንግስት አይደለም የሆነ የዘር ቡድን ነው ያለው መንግስት የሚባል ነገር የለም እኔ ፕሬዝዳንታችን ወይዘሮ ሳህለወርቅ ዘውዴ መንግስት የሚለውን ቃል ሲጠቀሙ እንደው አለመጨነቃቸው ይገርመኛል እኔ መንግስት ለማለት ይቸገራለሁ ይሄንን የራሱን ህዝብ ማሽን ተበድሮ የሚፈጅ በጅምላ የሚቀብር መንግስት በጅምላ የሚቀበረኝን እኔ የምቀበረው እንዴት ነው የምወያየው ከሱ ጋር እና ይሄ ቀልድ ነው ብሔራዊ ምክር ኮሚሽንም እንደዚሁ ሌላ ፌዝ ነው ምክንያቱም የዛሬ ሁለት አመት ኢፋ የወጣው
የነዚህ ሰዎች ፖለቲካ ፖለቲካ ተንኮል ነው ፖለቲካ ቁማር ነው ብለዋል ሽመልስ እንዳው ምን አለ ከምርጫው በፊት ልክ ብልጽግና እንደተቋቋመ በሚስጥር የተቀዳው እንትኑ ሲያወያያቸው የሱን ቲም ጠርቶ ካሁን በኋላ እድል አግኝተናል ፖሊሲዎች እዚህን ጽፍና ፓርላማ ነው ማና እኛ የጻፍነው ነው የኢትዮጵያ ፖሊሲ የሚሆነው እንደሱ ነው ያለው እኛ እዚህ እናዘጋጃለን እዛ ይጻድቃል አለ ለምሳሌ ብሎ ዘረዘራቸው ቋንቋ ፖሊሲ እንደገና የፌደራል ከተሞችን 3 4 ቦታ አድርጎ ፊንፊንን ከሌላው እንዳያይ ማድረግ ምናምን ይያለ እዛ ላይ ይናገራል እዛ ቅጂ ላይ እዛ ምን ይላል ፖለቲካ ቁማር ነው ምን ያህል ተንኮል ትችላለ ነው የሚለው አሁን ብዙ አባታችንና ፕሬዝዳንቱ የምክክር ኮሚሽኑ 3ቱ ከቁማርተኛ ጋራ ነው ምክክር አርጉ የሚሉ ማለት ነው ቁማሩ ቀረ ቁማሩ ቢቀር ኖሮ የሀገሪቷ ሰራዊት ከድንበር ላይ ተነስተ አንድን ህዝብ ሊፈጅ አማራ አይዘምትም ነበር ቁማሩ እንዳለ ነው እና ምን ያወሩ ነው እነዚህ የቤተ እምነትና የቤተ መንግስት ቁንጮች ግልጽ አይደለም ግልጽ አይደለም ማለት የነበረባቸው እኔ ከዛሬ ጀምሮ በዚህ መንግስት ፕሬዝዳንትነት መቀጠል አልችልም ይያየውት ገዳም ውስጥ 570 ሰው በመንግስት ተገልሏል በአንድ ገዳም ውስጥ ይያየው ካህናት እየታረዱ ነው ይያየው ከወለጋ ሰው እየጸዳ ነው በዘር ይያየው በኒሻንጉልን እያጸዱ በሌላ እየተኩ ነው ይያየው ልቂት እየተፈጸመ ነው በዚህ መንግስት ስም ታሪክን አላበላሽም ሪዛይን አድርግ ያለው ነው እንጂ ምለው ተወያዩ ተደራደሩ እንዴ አይነት ምን አይነት ማፌስ ነው ይሄ በነገሮ ላይ ጥያቄ እንጨርሻለሁ ነገር ግን እንደው አንድ ነገሮች ትዛለች አሁን ከማከላችን ውጡ ተውን ማለት አለባቸው ያሉት ነገር አንድ ሁለት ነገሮች አስተዋወሱ ይሄ ሊባሳሎን እንደሚባለው ተውን አሁን እዚህ ሀገር ያሉት ሊቀጳጳስ ብዙ አብነ ፋኑኤል አንድ ጊዜ እዚህ ዋሽንግተን ዲሲ ማህበረካናቱ ሰርፍ ጠርቶ እዛ ስብሰባ ላይ ሲናገሩ ያሉት ይሄን ነበር ተውን ዶክተር አብይ የርሶን ስልጣን የነካ የለም አርፈው ቁጭ በሉ ይሄ በጣም ትልቅ ነገር ነው ብፁዓቡነ አብርሃም በሀገረ ስብከታቸው ሆነው ተመሳሳይ ነገር እንደተናገሩ ተውን እንዲህ አታርጉ በእኛ ጉዳይ አትግቡብን ብለዋል ብፁዓቡነ ኤርሚያስ በጣም የተመሰገኑና በኮቪድ ጊዜ እንኳን ሳይፈሩ ብዙ ነፍሳት ያዳኑ በብዙ ቦታ በችግር የደረሱ ናቸው ነገሮች እየተለዋወጡ ነው የሚገርመኝ ነው ይሄን ምለው ለዚህ ነው ያስቀመጥናቸው ቦታ ላይ አንዳንዴ ስናጣቸው እንደነግጣለን እና ማንን ነው ምን ከተለው የሚያሰኝና እነዚህ ሰዎች መልካም ነገር ያረጉናቸው በብዙ ነገር ድፍረታቸው በመናገራቸው እንጠብቃቸው ነበርና ያ ባለመሆኑ እንግዲህ ምናልባት አሁን ደግሞ በመጪው ሲኖዶስ ብዙ እንጠብቃለን እንደው ነገሩ ትንሳኤ ላይ ነው ውጡ ከመካከላችን የሚለውን ነገር እንዲው ቃል በቃል የተናገሩ አባቶች ናቸው እነዚህ እና እንግዲህ ግዜው ሲሄድ ደግሞ እየከፋት ይመጣ ከላይ ያለው ሁኔታ የመጠንቀቅም ነገር ሊሆን ይችላል አላውቅም እና ይሄን ለማለት ነው በኔ በኩል ጨርሻለሁ መምህር ፋንታውን አጠቃላይ ሐሳብ አለኝ ካሉ ድልስ አልዛ ግን በጣም አሰግናለሁ ይሄው ነው እግዚአብሔር ይስጥልን መልእክት እንግዲህ ምን የሚኖረኝ ለህዝቡ ነው ለህዝቡ ማለት ለመመናንም ለዜጎች በሙሉም ነው ያንድ ሀገር አንድ ሀገርን እንደ አንድ ሰው ብንወስድ አዲሱ ያው እንደምናቀው ሰው አካል አለው ሰው አይምሮ አለው ሰው ደመ ነፍስ አለው ሰው መንፈስ አለው ሀገርም እንደዚህ ነው ሀገር አካል አለው መልካ ምድር አለው ተፈጥሮ ሀብት አለው ሰዎች ፊዚካሊ ይታያሉ እንደገና ያ ህዝብ አብሮ የሚኖርበት አስተዳደርና መንግስት አለው ይሄ አካሉ ነው የማህበር መዋቅር አለው ይሄ አካሉ ነው ነፍስ ምንለው ደግሞ ተሳስሮ ሰው ኢንተራክት ሲያርግ ሲነጋገር በዛ ባሳመረው ህግ ሲዳኝ በጋምላክ ብሎ ማቆም ሲችል ካሜራም ፖሊስም ሳይኖር እንዳው በአንደበት የተያዘ ህግ ያለበት ሲሆን አሁን ነፍስ አለው እንላለን ያዝ እንሰሳ አይደለም ካሜራና ፖሊስ በሌለበት ነው በጋምላክ ስለ እግዚአብሔር ስለ ድንግል ባላህ ይያለ ያስቆመዋል ማለት ነው የግድ ጥበቃ አይፈልግም ነፍስ ያለው ሀገር ነው ሷ እንደመነፍስ መንፈስ ግን የሚኖረው መቼ ነው መንፈስ ከዚህ ሁሉ በላይ ያለው ማለት ነው መንፈስ የሚኖረው ረጅም ታሪክ ውስጥ የነበረውን ትውፊቱን እሴቱንና ሃይማኖቶቹ የሰጡትን
ሚስጥር ጠብቆ ፈሪያ እግዚአብሔር ሲኖረው ህዝብ ህዝብ እንደዛ የሚሆነው ደግሞ ቤተ እምነትና ቤተ መንግስት እንደዛ ሲሆን ነው ራስ ናቸውና አሁን ለኢትዮጵያ ህዝብ ምለው ራሳችን ታሟል ነው ሁለቱም ታሟል ሁለቱም ስለታመመ ሁለቱም ታሟልና እኔ ታዲያ ምን ማድረግ ይችላልው አይባል እያንዳንዳችን ደግሞ በእግዚአብሔር አምሳል ተፈጥረናልና ይሄው አሁን ለሀገር ያልኩትን በእያንዳንዳችን ውስጥ የተተከለ ስለሆነ መልሶ ወደ መንግስትነት ወልሶ ወደ ሀገርነት የሚመጣው ከእያንዳንዳችን መንጭቶ ነው እንደገና ስለዚህ ህዝቡ ለተከነት አለ ነጻውጪ አለ ፋኖ አለልኝ ኦነግ አለልኝ ወያኔ አለ ሁሉም በየሰፈሩ ነጻውጪ ስለፈጠረ ማለት ነው ሳይል እያንዳንዱ ዜጋ ሳይፈራ ሳይፈር ለሰባዊነት ለእውነት ለረጅም ታሪኩ እና ለሀገሩ ብሎ መልካም የመሰለውን ሁሉ ለመስራት መነሳሳት አለበት እንጂ ተክላይ ሚኒስትር አሻግራቸዋለሁ ብሎ ወደ ገደል እየወሰደ መሆኑን ህዝቡ ማወቅ አለበት ነጻውጪና መፍትሄ አምጪ እንዳንጠብቅ አባቶችንም እንግዲህ የሚጸልዩት ይጸልዩ የሚናገሩት ይናገሩ የሚቆጡ ይቆጡ ሁሉም እንደየጸጋው ማለቴ ነው እግዚአብሔር ይስጥልኝ በጣም አመሰግናለሁ መምህር ተመልካቾቻችን ከመምህር ፋንታውን ዋቄ ጋራ የነበረን ቆይታ ይሄን ይመስላል ስለቀረቡ ስለአዋዩን ትምህርት ስለሰጡን በጣም አመሰግናለሁ